ሰልፈኞቹ አሸባሪው የህወሓት ቡድን በሴቶችና ህፃናት ላይ እያደረሰ ያለው ጥቃትና የውጭ ጣልቃ ገብነት መቆም አለበት ሲሉ ድምጻቸውን አሰምተዋል። እኛ በሴቶችና በህፃናት ላይ እየሆነ ያለውን በቲቪም እያለን ስለሆነ በጣም ነው የምናወግዘው። ያ ነው ዛሬ ላይ እንደውም ያወጣን ዋናውም ያ ነው። ሴቶች እህቶቻችን እናቶቻችን ሲደፈሩ፣ ሴት ህፃናት ሲደፈሩ ማየት አንፈልግም፣ መስማትም አንፈልግም። ወራሪ ኃይላትን በመያዝ በሴቶችና ህፃናት ላይ የሚያደርሰውን ጥቃት እንዲቆምልን ነው ይህንን ሰልፍ የወጣ ነው። ጁንታው እኔ ልግዛ ኢትዮጵያን፣ ከኔ በላይ ሌላ የሚገዛ የለም፣ ከኔ በላይ ማንም ኢትዮጵያ ልትኖር አትችልም ብሎ የገባው ዛሬ አፍሯልና ቀጣይም እናሳፍረዋለን። እንደመጣ አመጣጡ አሳፍረን እንመልሳለን። መንግስታችንም ጥሩ ውጤት እያስመዘገበ ነው። እኛም ደግሞ ከመከላከያ ሰራዊታችን ጎን በመቆም በእህልም ሆነ በብር ብዙ ድጋፍ እያደረግን ነው ያለነው እና ያ ድጋፍ አቁመናል ሳይሆን አሁንም ቀጣይነት ያለው ድጋፍ ነው። ሴቶች አሁንም ከመከላከያ ጎን ናቸው። ጀግና እናት ጀግና ልጅ ትወልዳለች፣ ትዘምታለች፣ ታዘምታለች። ስለዚህ ድጋፋችን ይቀጥላል። የጎፋ ዞን የሴቶችና ህጻናት ጉዳይ መምሪያ ኃላፊ የሆኑት ወይዘሮ ፋንታዬ ወላም በሀገራችን ላይ የተቃጣብንን አደጋ ለመመከትና በጦርነቱ የተፈናቀሉ ወገኖችን ለማቋቋም የጎፋ ዞን ሴቶች የድርሻቸውን እየተወጡ እንደሚገኙና ድጋፉ ተጠናክሮ እንደሚቀጥልም ገልጸዋል። የዞናችን ሴቶች ለጀግናው የሀገር መከላከያ ሰራዊት ስንቅ ሰንባሽ ምግቦችን በማዘጋጀት በገንዘብ 8.5 ሚሊዮን ብር ድረስ የሚሆን ድጋፍ በማድረጋችሁ በዞኑ መንግስትና በጎፋ ዞን ሴቶችና ህፃናት ስም ታላቅ ምስጋና እያቀረብኩኝ ከቀያቸው ለተፈናቀሉ ወገኖቻችን ከአንድ ቤተሰብ አንድ ዕቃ በመስጠት እንዲሁም የሀብት አሰባሰብ ስራችን ከወትሮ በተለየ አጠናክረን እንድንቀጥል። በሰልፉ ላይ የተገኙት የደቡብ ክልል ባህል ቱሪዝም ቢሮ ምክትል ኃላፊ የሆኑት ወይዘሮ ፍሬህይወት ዱባለም የክልሉ ሴቶች የመንግስትን ጥሪ በመቀበል ውድ ልጆቻቸውን ወደ ግንባር በመላክና ለሰራዊቱ ስንቅ በማዘጋጀት ላበረከቱት አኩሪ ታሪክ አመስግነዋል። ሴቶች የመንግስት ጥሪ ተቀብለው ውድ ልጆቻቸውን መርቀው ወደ ግንባር ከመላክ ጀምሮ በተለያየ ሴት አደራጅቶች አማካኝነት በሀገር መከላከያ ሰራዊት አባላት ላይ የተፈጸመውን ክህደትና እንደ ሀገር አሸባሪ ቡድን እየፈጸመ ላለው አስጸያፊ ተግባር በማውገዝ ድጋፍ ሰልፎችን በማድረግ በተለያዩ ስንቆችን ሌት ተቀን ተግተው በሙሉ ፍላጎትና ፍጹም በሆነ ወገናዊነት ስሜት እና ተነሳሽነት በማዘጋጀት ላይ ይገኛሉ። አሸባሪው የህወሓት ቡድን በኢትዮጵያ በማህበራዊና በኢኮኖሚያዊ እንቅስቃሴዎች ላይ ቀውስ ከማስከተሉም በላይ በሴቶችና ህጻናት ላይ እያደረሰ ያለው ግፍና አስነዋሪ ድርጊት ታሪክ ይቅር የማይለውን ተግባር እያወገዝን በጦርነቱ የተጎዱ አካባቢዎችን መልሶ በመገንባት ሂደት ውስጥ የድርሻችንን ልንወጣ ይገባል ብለዋል።